سلام سلام ود بیت سبو تاچن انگاگاری و رویال فامیلی اونم بادیس موزیکا تملسوال یا تسگی رویال نا ی دانی رویال گود انگری به سوشال میدیا لای منگاگارا کونه تنش کویتوال انگری گودنیا موش ناچو وست اندوچ یالو بزو کومنتوچ بزو استایتوچ بزو طیاقیوچ بیدرساچوم اسکا زاری درس من اینا گنیونت اندالاچو یفالا وتم بتچماریم دانی ک دیجی دیگر بالاو گنیونت سیتنسا تسگی کزی بفیت یتلایو شوش دای بمهید بتام حزروان گلصالچ یتسماتن ከባድ አዘን የቀና ስሜት ስትናገር ነበር ባህና ዮሐንስ ሾው እንዲሁም በተለያዩ ዩቲዩብ ሾውስ ላይ ሄደች የሰማትን ስሜት እየተናገረች ነበር ግን አሁን ባዲሱ ሙዚቃቸው ላይ ምን ይያሉ ነው የሚለውን ነገር አይተነው ምን መለሰው በዚህ ቪዲዮ በተጨማሪ ለቻናሉ አዲስ ከሆናችሁ Subscribe Like እና Share ማድረግ እንዳትረሱ ይመቻችሁ አንገዲ ሙዚቃውን እንደሰማችሁት ነው ጓደኛሞች ነን ጥንዶች አይደለንም ቢሉም አክሽናቸው ግን የሚያሳዩ ድርጊት ግን ከጓደኝነት ይበልጥ ወደ ካፕልስ ወይ ደግሞ የፍቅር ግንኙነት እንዳላቸው ጥንዶች ነው እስኪ እናንተ የምትሰማችሁን ስሜት ስለዘፈኑ ወደዳችሁት ወይ ወይስ አሪፍ ነው መጥፎ ነው የሚለውን ኮሜንት ላይ ንገሩኝ በተጨማሪ ይሄ ነገር ጓደኝነት ነው የጾም ነው ወይስ ፍስክ የሚለውን እስኪ ጓደኝነታቸው ኮሜንት ላይ አስተያየትና ሐሳባችሁን ስጡን በተጨማሪ ማንድ ላይ ከሆኑ ከዲጄ ሊግ ያሪ ነበርው ግንኙነት ዳኒ እንደሚያበቃ እንገምታለን እኔ ምን ዳኒ የዲጄ ሊግ ነገር እንዴት ነው በአካል ተሳካልኝ ነው ምን ተካብዳ ፊሎ ማልበስ ነው ይቀራል ወጫለው ከዚህ በፊት በዱባይም ተገናኝተው የዲጄ ሊደት አክብረው ነበር ከዚህ በፊት በተለቀቀው ቪዲዮ ካላያችሁት ካላስቀምጥላችኋለሁ ዲጄ ሊና ዳኒ በዱባይ ተገናኝተው ያሳለፉት ጥሩ ጊዜ ነበር በተጨማሪም ዳኒ ስሙን እንደተነቀሰና ለዲጄ ሊ የፍቅር ስሜት እንዳለው በሙሉ በሶሻል ሚዲያ ፕላትፎርም ላይ እየወጣት ይናገር ነበር እንግዲህ ይሄን ግንኙነት የሚቀጥላል ወይ ወይስ አይቀጥልም የሚለው አብረን ምን ያይሆናል እንዲሁም በጽጌ ኢንስታግራም ገጽ ላይ ተፖስተውን የዳኒና የጽጌን አንድ ቪዲዮ ጋብዘናችሁ እንመለስ እንግዲህ የዳኒና የጽጌ ግንኙነት በጣም ውስብስብ ነው እንደምትመለከታችሁት እንግዲህ በቪዲዮ ላይ አንዴ ሲያሳማሉ አንዴ ጓደኛሞች ነን ይላሉ አንዴ ይተቃቀፋሉና ጓደኛሞች ነን ቢሉም በሚሰሩት ወይ ደግሞ የሚያሳዩት ድርጊት የካፕሎች ወይ ደግሞ በፍቅር ግንኙነት ውስጥ ያሉ ሰዎችን ነው እና እስኪ ይህን ግንኙነት ምን ብለን እንጠራው ጓደኝነትም አይደለም ፍቅርም አይደለም እንግዲህ መሃል ላይ ነው ያለው ይሄ ነገርና እስኪ እናንተ ኮሜንት ላይ የሆነ ፍችስቱት የሆነ ቃልስቱት ምን እንደሆነ እኔ አላቅም እና በመጨረሻም እንግዲህ ዳኒና የጽጌ የሙዚቃ ቪዲዮ በቅርቡ ይለቀቃል በዩቲዩብ ቻናላቸው ላይ እንጠብቃለን እንግዲህ እንደማንኛውም ቲክቶከር ክሊፑን ዱባይ ላይ ሰርቶ እንደሚለቁልን አንጠራጠርም ለቻናሉ አዲስ ከሆናችሁ Subscribe በማድረግ እንግዲህ አዳዲስ ቪዲዮዎች ትኩስ መረጃዎች እንዲደርሳችሁ ማድረግ ይችላልላችሁ በተጨማሪ ቪዲዮን ከተመቻችሁት ከወደዳችሁት ላይክ በማድረግ እንግዲህ ሰፖርት ማድረግ ይችላል እንግዲህ ኮሜንት ላይ ደግሞ አስተያየታችሁና ሐሳባችሁን መጻፍ ይችላልላችሁ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ ቻው
I'm not afraid of the dark.